ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች አዶቤ ፎቶሾፕ 2020 ላይ ኢሜጅ ፎርማት ያላቸውን ፎቶዎች ኤዲት ለማድረግ እንዴት አድርገንና በምን አይነት መንገድ እንደምናስገባ በዚህ ቪዲዮ ላይ እንማማራለን። አብራችሁን ቆዩ። ከዚህ በፊት በሰራሁት ቪዲዮ ላይ የአዶቤ ፎቶሾፕ 2020 ኢንተርፌስ ምን እንደሚመስል በሰፊው ተማምረናል። ያላያችሁ ቪዲዮ ሚስቲክ 7 ቻናል ላይ ስለ አዶቤ ፎቶሾፕ 2020 ያተኮረ ፕሌሊስት ተዘጋጅቷል። ይህንን ፕሌሊስት በማየት አዶቤ ፎቶሾፕ ላይ ኤክስፐርት መሆን ትችላላችሁ። ወደ ዛሬው ርዕሳችን ስንገባ ፎቶዎችን በአራት መንገድ ወደ አዶቤ ፎቶሾፕ ማስገባት እንችላለን። ከዚህም በላይ መንገዶች ይኖሩታል፣ ነገር ግን እኔ በአራት መንገድ ብቻ አሳያችኋለሁ። የመጀመሪያው መንገድ የምናስገባውን ፎቶ ከመረጥን በኋላ ራይት ክሊክ በማድረግ ከምናገኛቸው አማራጮች ውስጥ ኦፕን ዊዝ እነካለሁ። መጨረሻ ላይ በመሄድ ቹዝ አናዘር አፕ የሚለውን እመርጣለሁ። ወደ ታች ስክሮል በማድረግ ሞር አፕስ የሚለውን ክሊክ አደርጋለሁ። አሁን ከማያቸው አማራጮች ውስጥ አዶቤ ፎቶሾፕ 2020 እኔ ጋ የለም። እናንተ ጋ የሚኖር ከሆነ ደብል ክሊክ በማድረግ መክፈት ትችላላችሁ። ነገር ግን እዚህ መጨረሻ ላይ ኦልዌይስ ዩዝ ዚስ አፕ ቱ ኦፕን ጄፒግ ፋይልስ የሚለውን ቼክ ቦክስ ራይት እንዳታደርጉ። እኔ ጋር አዶቤ ፎቶሾፕ 2020 ስላላገኘው መጨረሻ ላይ በመሄድ ሉክ ፎር አናዘር አፕ ኦን ዚስ ፒሲ ላይ ክሊክ አደርጋለሁ። አፕሊኬሽን ኢንስታል ያደረኩበት ፓዝ ማለትም ኢንስታሌሽን ፓዝ በመፈለግ እመርጣለሁ። የእኔ ኢንስታሌሽን ፓዝ ሎካል ዲስክ ሲ ውስጥ ፕሮግራም ፋይልስ አዶቤ ፎቶሾፕ 2020 ፎቶሾፕ.exe ፋይል በመምረጥ ኦኬ እለዋለሁ። ወይም ደግሞ ኢንስታሌሽን ፓዝ ለማግኘት የሚያስቸግራችሁ ከሆነ እንደምታዩት ዴስክቶፕ ላይ ሾርት ከት አለ። እዚሁ ፋይል ኤክስፕሎረር ላይ እንዳለው ዚስ ፒሲ ዴስክቶፕ ውስጥ በመግባት የአዶቤ ፎቶሾፕ 2020 ሾርት ከት በመምረጥ ኦፕን ማለት እችላለሁ። ሁለተኛው መንገድ እጅግ በጣም ቀላል ነው። አዶቤ ፎቶሾፕ 2020 ከፈትም በኋላ ፋይል ሜኑ ጋር በመሄድ ኦፕን የምትለዋን ኦፕሽን ክሊክ በማድረግ ወይም ደግሞ ኪቦርድ ላይ በመሄድ ለዊንዶውስ ተጠቃሚዎች ኮንትሮል እና ሌተር ኦ በመንካት ለማኪንቶሽ ተጠቃሚዎች ኮማንድ እና ሌተር ኦ በመንካት የፋይል ዳያሎግ ቦክስ ያመጣልናል። ፎቶአችንን ያለበት ፓዝል በመምረጥ ስንጨርስ ኦፕን ማለት እንችላለን። አንድ ፋይል ብቻ መርጠን ማስገባት እንችላለን። በአንጻሩ ደግሞ ሁለት እና ከዛ በላይ ፋይሎችን ሰሌክት በማድረግ ማስገባት እንችላለን። ሰሌክት ለማድረግ ኮንትሮል ጫን ብለን የምንፈልገውን ብቻ ክሊክ እያደረግን ሰሌክት ማድረግ እንችላለን። ወይም ደግሞ ድራግ በማድረግ ሰሌክት ማድረግ እንችላለን። እና ደግሞ ሺፍትን ጫጭንን ክሊክ በማድረግ ሰሌክት ማድረግ እንችላለን። ስንጨርስ ኦፕንን እነካለን። ወይም ደግሞ ሆም በተን በመንካት ወደ ሆም ኢንተርፌስ ስንመለስ ኦፕን የምትለውን በመንካት የፈለግነውን መርጠን ኦፕን ማለት እንችላለን። ሶስተኛው መንገድ አፕሊኬሽናችንን ሪስቶር በማድረግ የምንፈልገውን ፎቶ ሰሌክት ካረኩ በኋላ ድራግ በማድረግ ዶክመንት ኔም ባር ላይ ለቀዋለሁ። እዚህ መሀል ላይ አምጥቼ የምለቀው ከሆነ እዚህ የተፈጠረው ዶክመንት ላይ ኮፒ ነው የሚያደርገው። እኔ የምፈልገው ግን ራሱን የቻለ ዶክመንት እንዲሆን ስለሆነ ዶክመንት ኔም ባር ጋር በመምጣት ኮፒ የምትለዋን ሳይ እለቀዋለሁ። አራተኛው መንገድ አዶቤ ብሪጅ በመጠቀም ሲሆን ይህንን መንገድ ለመጠቀም አዶቤ ብሪጅ አፕሊኬሽን ያስፈልጋል። ይህንን መንገድ ለመጠቀም ፋይል ሜኑ ጋር በመሄድ ብራውዝ ኢን ብሪጅ የሚለውን አማራጭ መንካት ወይም ደግሞ ኪቦርድ ላይ በመሄድ ለዊንዶውስ ተጠቃሚዎች አልት እና ኮንትሮል በመጫን ሌተር ኦን መንካት በቀጥታ ወደ አዶቤ ብሪጅ ይወስድናል። ይህ የምታዩት ዊንዶ ብዙም እንዳያወዛግባችሁ በጣም ቀላል ነው። ልክ ኮምፒውተራችን ላይ እንደምናገኛቸው ፋይል ኤክስፕሎረር ነው፣ ግን ደግሞ አንዳንድ አሪፍ ነገሮች አሉት። እነዛን ቀስ በቀስ ወደፊት ታውቋቸዋላችሁ። በአንድ ሌሊት የሚሆን ነገር ስለሌለ በሚለው ማለት ነው። በተረፈ እንዴት አድርገን መክፈት እንችላለን ብለን ስናይ በቀላሉ ክሊክ እያደረግን ሰሌክት ማድረግ እንችላለን። ለምሳሌ ይህን ክሊክ ሳደርግ እዚህ በቀኝ በኩል ስለመረጥኩት ፋይል አሪፍ ኢንፎ ያሳየኛል። በተረፈ ሁለት እና ከዛ በላይ ለመምረጥ ኮንትሮልና ሺፍትን ተጠቅመን ሰሌክት ማድረግ እንችላለን። በተጨማሪም ድራግ አድርገን ሰሌክት ማድረግ እንችላለን። ከዛ የፈለግነውን ፎቶ ሰሌክት አድርገን ከጨረስን በኋላ ኪቦርድ ላይ ኢንተርን በመንካት ወደ ፎቶሾፕ ማስገባት እንችላለን። አዶቤ ፎቶሾፕ 2020 ላይ ፎቶዎች እንዴት አድርገን ማስገባት እንደምንችል ተማምረናል። በቀጣይ
ወርክ ስፔስ ማለትም የፎቶሾፕ ኢንተርፌስ ለስራችን በሚመች መልኩ እንዴት አድርገን ማስተካከል እንደምንችል አሳያችኋለሁ። ለዛሬ የነበረን ቆይታ ይህን ይመስላል። ሰብስክራይብ ማድረግ እንዳትረሱ። ለሚኖራችሁ ማንኛውም አስተያየት መስጫ ሳጥን ላይ አስቀምጡልኝ። ወደፊት እንድሰራ የምትፈልጉትን ሀሳብ አስተያየት መስጫ ሳጥን ላይ ወይም ደግሞ ማህበራዊ ድረገጾች ላይ ልታስቀምጡልኝ ትችላላችሁ። እስከ ቀጣይ ቪዲዮ ቻው።